አንድ ሰው ትክክለኛ ዩቲበር ነው የምባለው የዩቲብ ቻናሉን ከአድሴንስ ጋር አገናኝተው አድሴንስ ፒን ቬሪፋይ ካደረገ በኋላ ነው ዩቲብ ቻናል ከፍቶ ቪዲዮ አፕሎ ማድረግ በጣም ቀላል ቢሆንም ቻናላችን ሞኔታይዝ ሆኖ ገንዘብ መስራት ከጀመረ በኋላ ጎግል ገንዘቡን ከመላኩ በፊት በፖስታ ሳጥን ቁጥር የምልከው ስድስት ድጅት ኮድ ለአንዳንዶች በቀላል ይህን ስቴፕ ቢያልፉትም አብዛኞች ግን በጣም ይከብዳችኋል እንደውም ቻናላቸውን በዚህ ምክንያት የሚዘጉም በጣም በርካቶች አሉ ሰላም ውድና የተከበራችሁ የቻናሌ ቤተሰቦች ያሲኖ ነኝ እንኳን በሰላም መጣችሁ ወደዚህ ቻናል ዛሬ ገና የመጣችሁን ካላችሁ ሰብስክራይብ በማድረግ የዚህ ቻናል ቤተሰብ እንድትሆኑ እያልኩኝ የተከበራችሁ የቻናሌ ቤተሰቦች ከወራቶች በፊት ጎግል ጉድ ኒውስ ብሎ ሞኔታይዝ መሆንን ከነገረኝ በኋላ አድሴንስ አካውንቴ ላይ ልክ አስር ዶላር ከሰራሁ በኋላ ከአዲሴንስ የተላከለኝን ስድስት ዲጂት ኮድ ለማግኘት በጣም ብዙ ለፍቻለሁኝ እኔ ኢትዮጵያ ውስጥ ስለሚኖር በሞላሁት አድራሻ ፒን ልመጣልኝ አልቻለም ነበር የሚገርማችሁ ነገር በጣም ተስፋ ቆርጬ ለመቶው ካሰብኩ በኋላ በመጨረሻዎቹ ሁለት ቀናት ቬሪፋይ ያደረግኩት አካውንቴን ቬሪፋይ ያደረግኩትም ያለ ፒን ነበር አካውንቴን ቬሪፋይ ማድረግ የቻልኩት ማለት ነው እስኪ ከሁለት ልክ ተስፋ ቁርጫ የደረሰኝ ኢሜይል ይህን ይመስል ነበር ከጎግል በመጨረሻዎቹ ሁለት ቀናት አካውንቴን ቬሪ ካይ ካረኩ በኋላ ታንክስ የሚል ኢሜይል ከጎግል ደረሰኝ ታንክስ አሎት ፎር ፕሩፍ ዩር አድፍ ን ቬሪፊኬሽን አይደንቲሽን የሚል ደረሰኝ አያሃም ሀፒ ቱ ኮንፊርም ዩሮፒን የሚል ኢሜይል ከጎግል ደረሰኝ ከዚህ በኋላ ነው ማለት ነው እኔ አካውንቴን ቬሪፋይ ከሆነ በኋላ በትክክል ዩቲብ መስራትን የቀጠልኩት ማለት ነው እንዴት ይህን ስቴፕ ማለፍ እንደቻልኩኝ ሙሉ በሙሉ መረጃ ሰጣችኋለኝ ማለት ነው ዛሬ ያለ እንዴት አካውንታችንን ቬሪፋይ ማድረግ እንደሚችል መረጃ ሰጣችኋለሁኝ ልክ ዩቲብ ቻናላችሁን ከአድሴንስ ጋር ገናኝታችሁ ቻናላችሁ ሞኒታይዝ ከሆነና አስር ዶላር ከሰራችሁ በኋላ ከአድሴንስ ቀይ ጽሁፍ ይላክላችኋል ከአድሴንስ ይህ ቀይ ጽሁፍ ይመጣላችኋል አካውንታችሁ ልክ አስ ዶላር ስራ ይህ ቀይ ጽሁፍ ከአድሴንስ ሲላክላችኋል ማለት ነው ይህ ለመጀመሪያ ጊዜ የተላክልን ምን ይላል ፔመንት አር ረንት ኦር ሆልድ ቢካ ዩ አር ኖት ቬሪፋይ ዩር አድሬስ ይላል በዚህ ጊዜ ምንድ ነው ፒን ተልኮላችኋል የተላከላችሁን ፒን ቬሪፋይ አድርጎ የሚል ይላክላችኋል አስር ዱራ ከሰራችሁ በኋላ ማለት ነው ይህ ለመጀመሪያ ጊዜ የሆነ ምን ታረጋላችሁ ፒኑ ካልደረሳችሁ ማለት ነው ሪሴንድ ትላላችሁ ሪሴንድ ፒን በማለት ለሁለተኛ ጊዜ ፒኑ እንድላክላችሁ ጥያቄ ታቀርባላችሁ ለአድሴንስ ማለት ነው ለሁለተኛ የመጀመሪያ ፒን ተልኮ ከአንዱር በኋላ ጠብቁና ድጋሚ ፒኑ እንድላክላችሁ ጥያቄ ታቀርባላችሁ አሁንም ከሁለት ወር በኋላ ፒኑ ካልደረሳችሁ አሁን በድጋሚ ፒኑ እንድላክላችሁ ጥያቄ ታቀርባላችሁ በጣም ኢትዮጵያ ውስጥ የምትኖሩ ፒኑ ብዙ ጉዳይ ስለመጣ በዚህ መልኩ ፒኑ በድጋሚ እንደላክላችሁ ጥያቄ ታቀርባላችሁ ሁለት ጊዜ ማለት ሶስት ጊዜ ፒኑን ታቀርባላችሁ ለጎግል ሶስት ጊዜ ካቀርባችሁ በኋላ ግን ከሶስት ወር በኋላ አሁን ሪስክ ውስጥ ገብታችኋል አደጋ ውስጥ ናችሁ የሚል ቀይ ጽሁፍ ሌላ ጽሁፍ ይመጣላችኋል ዩ ሃ ዋን መንዝ ቱ ፒን አዘርዋይስ ዩር ዩኒስ ዊል ስቶፕ ይመጣላችኋል ፒናችሁን ቬሪፋይ ስላላደረጋችሁ ከአንድ ወር ያነሰ ጊዜ ያላችሁ በዚህ ጊዜ ውስጥ ፒናችሁን ቬሪፋይ ካላደረጋችሁ ኤዲ ይዘጋል ወይም ማስታወቂያ መታየት ያቆማል ከእናንተ ቪዲዮ ላይ የሚል ጽሁፍ በቀይ መልኩ በድጋሚ ከላይ ይመጣልናል ማለት ነው ሶስት ጊዜ ሪኩዌስት ኒው ፒን ብላችሁ ፒኑ እንዳልመጣላችሁ እርግጠኛ ከሆናችሁ በኋላ ወይም ፒኑ ካልደረሳችሁ ከሶስት ወር በኋላ ይህ ጽሁፍ ዩ ሀብ ሌዛን ዋን መንዝ ከአንድ ወር በኋላ ተስፋ የለውም የሚል ይመጣላችኋል በዚህን ጊዜ እናንተ ያለ ፒን ቬሪፋይ ማድረግ የምትችሉ የምትችሉበት መንገድ ትሄዳላችሁ ማለት ነው በቀጥታ ይህ ጽሁፍ ሳይመጣላችሁ ያለ ፒን ወደ ቬሪፋይ ለማድረግ መሞከር የለባችሁም ይህ ጽሁፍ ሳይመጣላችሁ ያለ ፒን ወደ ቬሪፋይ ወደ ማድረግ መንገድ መሄድ የለባችውን ማለት ነው ዩ ሃብ ሌስ ዋን መንዝ ቱ ቬሪፋይ ዩር ፒን የሚል ጽሁፍ ከመጣላችሁ በኋላ አሁን ያለ ፒን ቬሪፋይ ወደ ማድረጉ መንገድ በቀጥታ እንዳለን ማለት ነው ምክንያቱም አራንድ ወር ብቻ ነቀራችሁ ከአንድ ወር በኋላ የአድሴንስ አካውንታችሁ ይዘጋል ማለት ነው ስለዚህ እናንተ ያስቀድማችሁ ምን ታደረጋላችሁ እያቀዩ ጽሁፍ ከመጣ በኋላ ቬሪፋይ ዩር ቢሊንግ አድሬስ የሚል ይታያችኋል ከስር እሱ ፊት ለፊት ሶስት ነጥብ አለች ሄልፕ የምትል ሶስት ነጥብ አለች እሷን ሶስት ነጥብ በመንካት ሄልፕ የሚል ጽሁፍ ውስጥ ትገባላችሁ ማለት ነው በመጨረሻዎቹ ወራት ቀዩ ጽሁፍ ከመጣላችሁ በኋላ ሄልፕ የሚል ጽሁፍ ይመጣላችኋል ሄልፕ የምትሏን ትነካላችሁ ማለት ነው ሄልፕ የምትሏን ስትነካ ስትነኩ ወደ ቀጣይ ስቴፕ ያሳልፋቸል በነገራችን ላይ ማዘጋጀት ያለባችሁ ዶሜንቶች አሉ ዶኪሜንቶቹ ነገራችኋለሁኝ ሄልፕ የምትሏን ስትነኩ ፕሮብም ዊዝ ዩር ፒን የሚል ይመጣላቸዋል። አሁን ያለ ፒን ወደ ምናልፍበት ስቴፕ እየሄድን ነው ማለት ነው ከሶስት ወር በኋላ ጠብቀን ማለት ነው ፒን ትሪል ሹት የሚል ሚጽሁፍ ከስር ይታያቸኋል ፒን ሹተር የሚል ከስር መጨረሻ ላይ ይታያቸዋል እሷን እነካታልን ማለት ነው ፒን ትርብል ሹተር የሚትል ከስር አለች እሷን እናካታለን እሷን እንደነካናት ወደዚህ ፔጅ ያስገባናል ይህ ፔጅ ምናል ቼክ ዛት ዩ ርኒንግ አር ዶላር ከ10 ዶላር በላይ መሆኑን እርግጥኛ መሆን አለባችሁ ቻናላችሁ ከ10 ዶላር በላይ መስራቱን እርግጥኛ ከሆናችሁ በኋላ ነው ወደዚህ የምትመጡት የሚል ጽሁፍ ይታያችኋል አዎ ኦረዲ ከ ዶላር በላይ ሰርተናል ወይም ከሰባት 7 በላይ ሰርትናል ማለት ነው ከዛ የስ እንላለን የመጀመሪያውን የመጀመሪያውን የስ እንላለን ቀጥሎ ያለውን ደግሞ ቱ ሪሲቭ ፔይመንት ፎ አርሴንስ አካውንት ፒን ተቀብልሃል የሚለውን ኖ እንላለን አልተቀበልንም ፒን ፒን ስላላገኘም በሌላ ስቴፕ ለመያለፍ ነው የሚለው እናካታለን አሁን እዚህ ጋር ነው ብዙዎቻችሁ የምትወዛገቡት ኮንታክታስ የምትል ጽሁፍ ከሁለት ቀን በኋላ ድጋሚ ዚህ ፔጅ ላይ ስትመጡ ኮንታክት አስ የምትል ጽሁፍ ወይ ከሁለት ቀን እስከ አንድ ሳምንት ሊፈጅ ይችላል ኮንታክት አስ የምትል ጽሁፍ ትመጣለች ማለት ነው እዚህ ጋር አንዳንዶቻችን ዛሬኑኑ ከፍትን ኮንታክት ኮንታክትስ የምትለን ጽሁፍ እንፈልጋለን ግን ዛሬኑኑ አትመጣምቺ ጽሁፍ ከዛ የስ ብለን ቀጥሎ ያለው ኖ ካልን በኋላ ኮንታክት አሰምለው ጽሁፍ ይመጣልናል ማለት ነው ከሁለት ቀን በኋላ ከዛ ኮንታክት አሰምለውን ጽሁፍ በመንካት ወደዚህ ፔጅ እንገባለን እዚ ስማችን አለ ኢሜል አድሬሳችን አለ የጎግል ፐብሊሸር አይዲ ፓብ አይዲ የሚል እዛ ጎግል አካውንታችን ውስጥ አለ እሱን በመውሰድ እዚ እናስገባለን እዛ አዲሴን ስንከፍት የሞላ ነው ስም አለ እሱ ስማችንን እዚ እንሞላለን ማታወቂያ ፓስፖርት መንጃ ፍቃድ ባንክ ስቴትመንት ነደረሰኝ ካለ ከነዚህ አንዱ ካለን በጥሩ ካሜራ ፎቶ በማንሳት ከታች ያለው ቦታ ላይ አፕሎድ እናደርጋለን ማለት ነው መታወቂያ ይሆናል ፓስፖርትም ይሆናል ወይ መንጃ ፍቃድ ወይ ባንክ ደረሰኝም ይሆናል ስማችሁ የተጻፈበትን ቢልም ይሆናል ደረሰኝም ይሆናል የኤሌክትሪክ ለምሳሌ ኤሌክትሪክ የተከፈለበት ቢል እዚ ቹዝ አካውንት ምሎ ላይ በመግባት ያን ፋይል እዚ ጋር እናስገባዋለን ማለት ነው ያን ፋይል ካስገባን በኋላ ኦሬዲ አካውንታችንን ወደ ቬሪፋይ ወደ ማድረጉ እየጨረስን ነው ማለት ነው እዚ ጋ ሰሚት በማለት ፋይሉን እዚ ጋ ስክ ስናስገባ ድጋሚ ሌላ ኢሜይል ይመጣልናል ማለት ነው ከአድሴንስ ሌላ ኢሜይል ይደርሰናል ወዲያው ከ24 ሰዓት ባልበለጠ ጊዜ ውስጥ አድሴንስ አካውንታችሁ ቬሪፋይ ይደረጋል የሚል ኢሜይል ይመጣላቸዋል እንደውም አራት ሰዓትም አይፈጅም አንዳንዴ ወዲያው እዛ ጋር ፋይሉ እንዳስገባን በአንድ ሰዓትም በ30 ደቂቃ በ30 ሰከንድ ራሱ ሜል ይመጣልና ለምሳሌ ወዲያው እንደዚህ አይነት ሜል ሊመጣልኝ ማለት ነው ለኔ ታንክ ሰሎት ፎር ፕሩፊንግ አድሬስ እንደ አይደንቲፊኬሽን የሚል ይመጣላቸዋል። ከዛ በመቀጠል ደግሞ የፔይመንት ኦፕሽናችሁን አስገቡ ላያለናል ፔይመንት ኦፕሽን ማስገብ መምረጥ አለብን ባለንበት ሀገር የምሰራ የፔይመንት ኦፕሽን መምረጥ አለብን በተለይ ኢትዮጵያ ከሆነ ዌስተርን ዩኒየን ነው የምርጫ እና እናንተም ያላችሁበት ሀገር ላይ የምሰራውን የተማቻችሁን ባክ አካውንታችሁን ከፈለጋችሁ ዌስተርን ዩኒየን ከፈለጋችሁ የምትፈልጉትን ማመረጥ ትችላላችሁ ማለት ነው ለምሳሌ በኢትዮጵያ ተመራጭ የሆነው እንትኑ ይሄ የባንክ ትራንስፈሩ ትንሽ ፕሮፌስ ስላለው የዌስተርን ዩኒየኑ በጣም ቀለል ያለ ነው አድ ፔመንት የሚትር የምትለው በመንካት ዌስተርን ዩኒየን ሲትነኩ ኢትዮጵያ ስ የስር ሁኔን የሚሰራ ከሆነ የበስር ሁኔን አገራችን ኢትዮጵያ እዛ ስትመጣለች ማለት ነው ከዛ እሱን መርጠን ወይስር ሁኔን ስትናስገባ ልክ ሰባ ዶላር ስንሰራ ከአዲሴንስ ላይ ገንዘቡ ይላክልናል ማለት ነው ሰባ ዶላር ሳይሞላ ይላክም ገንዘቡ ሰባ ዶላር ስናልፍ ነው መላክም የሚጨምረው ማለት ነው አዲሴንስ ሰባ ዶላር ካላለፍን ለቀጣይ ወር ያልፍና አንድ ላይ የተደመረልን ይሄዳል ማለት ነው ሰባ ዶላር ብንሞላም በአንድ ሞላም ችግር የለውም በአንድ ወር በዚህ ወር ሰባ ዶላር ከሰራም ለምቀጥለው ወር ካልሰራ ለምቀጥለው ወር ያልፍልናል ማለት ነው አደ ዌስተርን ኒን አካውንት የምል ከላይ ይታያቸዋል እሱን በመንካት ሀገራችንን በመምረጥ የዌስተር ኒን አርማ እዚህ ጋር ስማችሁን ትመላላችሁ የተቀባይ ስም ገንዘብ ተቀባይ ስም ትመላላችሁ ከአልቴንስ ጋር ተመሳሳይ የሆነ የገንዘብ ተቀባይ ስም ቢሆን ይመረጣል እዚህ ጋር ማለት ነው ስማችሁን የአባት ስም ካስገባችሁ በኋላ እዚህ ጋር ሴቭ ትሉታላችሁ ከዛ የዌስተርን አርማ በቀዩ ይመጣል ማለት ነው የዌስተርን ዩኒየን አርማ እዛ ክፊል ለፊት ላይ ይታያል ማለት ከዚህ በኋላ ከአድሴንስ ገንዘባችሁን እንደፈለጋችሁ በየወሩ በሚላክላችሁ ኮድ ኮዱ ከዚህ በኋላ በዚ በአድሴንስ አካውንት ውስጥ ስለሚመጣልን ኮዱ በየወሩ ወሰርን አርማ የሚል ይመጣል ማለት ነው የተላኩትን ኮዶች እያየን ብቻ ባንክ ቤት እየሄዳችሁ ገንዘባችሁን መቀበል ትችላላችሁ ማለት ነው በዚህ መልኩ የአርቴንስ አድራሻችንን ቬሪፋይ አድርገናል ፔመንት ኦፕሽን ቬሪፋይ አድርገናል እንኳን ደስ አላችሁ ማለት ነው ውድና የተከበራችሁ ቻናል ቤተሰቦች የተለያዩ ጥያቄና አስተያየት ካላችሁ ከስር በኮመንት ጻፉልኝ እንዲሁም በቴሌግራም ሊንክ አካውንት ከስር አስቀምጥላችኋለሁኝ በዛም ጻፉልኝ እስካሁን ተከታተላችሁኝ ከልብ አመሰግናለሁ በቀጣይ ቪዲዮ እስከምንገናኝ ባይ